وين وارين قاش أول؟ وين وارين وين؟ وين سوبتشي؟ وين غا؟ بسنجرت؟ ما من نقوم؟ وين تربى؟ بيها ما مرو؟ وين غا؟ وين جادوري؟ وين تربى؟ عارم كناسكم؟ أوه كناسنا؟ أيوة يا مادة بران تيبو برضو؟ أوه نيب نحن ما كنا بعد سكون دمنت؟ سلام نهوم؟ أوه وين من غا؟ نين نو قاش أول؟ يوريا مادابرا لمستة تزكاش توال؟ كلهم نقدر أزكاش يتشالو قاش مارة بعد سكين مسارات مسارين مادابرا يوريين قلبتين كلو تزكاش يتشالو. በጣም ጥሩ ጋሻውል ያዘጋጁትን ያሳዩኛል? አዎ አሳያለሁ ሁሉም ተዘጋጅቻለሁ ና ላሳይ እሺ መሰረያዬን አዘጋጅቻለሁ ውሪያዬም ደሞ አቅርቤ ሰጣለሁ እሄ 5 ሳንቲም እሱ ዳይደርስበት ቆፍሬ በ5 ሳንቲሙ ሜትሩ ለክለክቼ ቆፍሬ ሰጣለሁ ለመሆኑ ጋሻውል ምን ያህል ሄክታር ገብስ ነው የዘሩት? ለዚሁ ምን ያህል ዩሪያ ማዳበራ ነው በኪሎ ግራም ያዘጋጁት? ዘንድሮ የዘራሁት ገብስ ሁለት ጥማት መሬቴ ነው። ማሳዬን 50 ኪሎ አዲሱ ዳፕና 50 ኪሎ ዩሪያ አዘጋጅቼ ነበር። በዘር ወቅት 50 ኪሎ ዳፕና 1/3 ዩሪያ ቀላቀየ ተጠቅሜ ነበር። ዛሬ 2/3 ዩሪያ ለዘራ ተዘጋጅቻለሁ። ለመሆኑ ይሄ 2/3 ዩሪያ መቼ ነው የሚሰጠው? የሶስ ገብስ ከተዘራ ምን ያህል ጊዜ ሆኖታል? ከተዘራ ዛሬ 36 ቀኑ ነው። ዩሪያ መጨመር ያለበት ከ35 እስከ 40 ቀኑ። እሺ ዩሪያ ማዳበራ ከ35 እስከ 40 ቀን ባለው ጊዜ ውስጥ የሚሰጠው የሰብል ወሳኝ የሆነ የድገት ወቅት ስለሆነና በዛን ወቅት ዩሪያ ማዳበራ ማግኘት ከቻለ ማለት ነው ተጨማሪ ነዶችን ማብቀል ስለሚችልና የምርታማነት ወሳኝ ጊዜ ስለሆነ ከዛ አንፃር ዩሪያ ማዳበራ በዚህ ወቅት እንጠቀማለን። ከ40 ቀን በኋላ ዩሪያ ማዳበራ በእንጠቀም እድገቱ የጨረሰ ስለሆነ ሰብሎ ማለት ነው ብዙ ተቀመታ አይኖረውም። ጋሻውል እስካሁን ያው ያንዳንዱ ነገር በጣም በስፋት ብዙ ነገር ነግረውኛልና አሁን ለገብስ ዩሪያ ማዳበራ እንዴት እንደሚሰጥ ያሳዩኛል? አዎ አሳያለሁና ለመሆኑ ዩሪያ ማዳበራ ከመጠቀሞችን በፊት ይሄ ማሳ ምን ያህል ጊዜ ታርሟል? ገብሱ ተተዘራ 21 ቀን ጀምሮ አንዴ ታርሟል። በጣም ጥሩ አሁን ወደ አዘራሩን ያሳዩኝ። እሺ ና ላሳይ። እሺ ምንድነው ማረገው? በዚ 5 ሳንቲሜትር ላይ ለክቼ ቆፍሬ ጥልቀትም 5 ሳንቲሜትር ላይ ቆፍሬ ማዳበራዬን ጨምራለሁ። አሁን በለካውት መለከያ ላይ መዳበራዬን እየፈሰስኩ እየጨመርኩ አፈር እንደዚህ ያረኩ አለብሳለሁ። እንደዚህ አለብሳለሁ። ያው እንደዚህ እጨምርና አፈሩን እንደዚህ አለብሳለሁ። ሁለተኛው መስመር በዚህው ልክ እቀጥላለሁ።
ለመሆኑ ጋሻው ወል ዩሪያ ማዳበራ ስንጨምር ከዘሩ 5 ሳንቲም ርቀትና ጥልቀት የሚኖረው ለምንድን ነው? አዎ በትክክል ተፈጥሮ ዩሪያን ተቀረበ ስለሚያቃጥለው ማቃጠል ስለሚያመጣ በ5 ሳንቲሜትሩ ለክተን ነው የምንሰጠው። ለመሆኑ ጋሻወል ዩሪያ ማዳበራ ለምንድን ነው አፈር የሚያለብሱት? አሁን እንግዲህ ዩሪያው ወደ ላይ እንዳይተን አፈሩን ይለበሳል ብሎ አስተማሩን ማለት ነው። ዩሪያ ማዳበራ ሲጨመር ስለዚህ ያየሩ ሁኔታ ከቀን ውስጥ በየትኛው ሰዓት ቢሆን ይመረጣል? በየትኛው ወቅት ቢሆን ይመረጣል? እንግዲህ ማዳበራው ምን ሰጣው ከባድ ዝናብም በሌለ ጊዜ ከባድም ጣይ በሌለ ጊዜ ታመና ወቅት በዛን ጊዜ ገብሱ በራሱ እንዲጠቀምበት መሬቱም አይጠጣውም ደሞ ማይቃጠልም ለዚህ በዚህን ጊዜ ነው ምንረጨው ምንዘራው ማለት ነው። ለመሆኑ ዩሪያ ማዳበራ መጠቀም ለሰብሉ ምን ምን ጠቀሜታ አለው? እንግዲህ ዩሪያውን በጣም ነዱን እንዲባዛ ያደርጋል። እንደገና ይበቅልና አገዳውን በጣም ጥንካሬ ይሰጣል። በኋላም ደሞ ወጣውን ፍሬውን ጎተሎን ያማላዋል ደሞ እሱ ያወፍረዋል። እንደዛ ነው የሚጠቅመው። ደሞ ዩሪያ ያልተሰጠው እንደሆነ ምርቱም ይቀንሳል ደሞ እድገቱም ይጎላል። እንግዲህ ጋሻወል በዛሬው ዕለት ጊዜውን ሰውተው እዚህ በመገኘቱ አጠቃላይ ስለ ዩሪያ አጠቃቀምና አጨማመር አጠቃላይ ሁኔታው በተመለከተ ከርሶ ጋራ በጋራ በዚህ መልኩ ተነጋግረን በመግባባታችን በጣም ነው ማመሰግነው። በቀጣይ ፕሮግራም በሰላም ያገናኘን። አመሰግናለሁ። እሺ እኔ ማመሰግናለሁ። እሺ እሺ ሰላም ግቡ። እሺ እሺ በጣም አመሰግናለሁኝ። በዛሬው ዕለት እንግዲህ ከአቶ አወል ብሮ ማሳ ላይ ተገኝተን ስለ ዩሪያ ጠቀሜታና ዩሪያ አጨማመርን በተመለከተ እንግዲህ ሰፊ የሆነ እንግዲህ ተገልጻና በትምርት እንግዲህ በተግባር ያየንበት ሁኔታ ነው ያለውና ዩሪያ ማዳበራ እንግዲህ በዋነኝነት በጣም ከፍተኛ ጠቀሜታ ነው ያለው። ምርታማነት ከሚጨምሩ ግባቶች በዋነኝነት የሚገለጽ ነው። ስለዚህ ይሄንንም የሰብል ነዶ በመጨመር ያው ምርታማነት ይጨምራል ማለት ነው። አገዳው በጣም እንዲጠነክር ያደርጋል ማለት ነው። ፍሬውም ደግሞ በጣም ሙሉ እንዲሆን ያደርጋል። እንደተቀላይ ደግሞ የምግብ አዘጋጀትን እንዲፋጠንና በአግባቡ እንዲካሄድ ስለዚህ የፀሐይ ብርሃንን በአግባቡ ሰብሉ እንዲጠቀም የማድረግ ጠቀሜታ አለው። ስለዚህ ዩሪያ ማዳበራ እንግዲህ ከተዘራ ከ35 እስከ 40 ቀን ውስጥ ማለት ነው ገብስና ሌሎችም ሰብሎችን መጠቀም እንችላለን። ስለዚህ ስንጠቀም 2/3ኛ የቀረው በዘሮክት የቀረው 2/3ኛ ዩሪያ ማዳበራ መጠቀም አለብን። ስንጠቀም ከሰብሉ ከተዘራው ሰብል በ5 ሳንቲሜትር ርቀትና ጥልቀት ስለዚህ እዛ ላይ ዩሪያ ማዳበራ በመጨመር ስለዚህ አፈርን እናለብሳለን ማለት ነው። አፈርን እናለብሰው ምንድነው ዩሪያ በተፈጥሮ የመትነን ባህሪ ስላለው ስለዚህ ያትነትን ለመከላከል ስለዚህ ከዘራን በኋላ ዩሪያ ማዳበራ ስለዚህ አፈር ማልበስ ይኖርብናል ማለት ነው። ስለዚህ እንዳጠቃላይ ዩሪያ ማዳበራ እጅግ በጣም ጠቀሜታ ስላለው ስለዚህ ዩሪያን ማዳበራ በአግባቡ ተጠቅመን ምርታማነታችን መጨመር አለብን። በተጨማሪም ዩሪያ ማዳበራ ከመጠቀማችን በፊት መንግዜም አረሙ ካረም ማሳው ሙሉ በሙሉ ንጹህ መሆን መቻል አለበት ማለት ነው። ስለዚህ በአረማ ማሳ ላይ ስለዚህ ዩሪያ ማዳበራ አንጠቀምም። ስለዚህ ይሄን በዚህ መልኩ ከተጠቀመን ዩሪያ ማዳበራ በአግባቡ ከተጠቀመን ለሰብላችን ምርታችን በከፍተኛ ሁኔታ መጨመር ስለምንችል ስለዚህ ሁሉም አርሶ አደር ማሳውን በዚህ መልኩ አረሙን በማረም ስለዚህ ከተዘራ ከ35 እስከ 40 ቀን ውስጥ በመዝራት ዩሪያ ማዳበራ ስለዚህ ምርታማነቱን መጨመር ይችላል ማለት ነው። ስለዚህ ሁሉም አርሶ አደሮች ስለዚህ ይሄን ተግባር
ሊተገብሩት ይገባል ብዬ አስባለሁኝ። በጣም አመሰግናለሁ። በሰባ ጀመለ ጀሸል ታሸከሬ